ዛሬ ሁለት ፓስፖርቶች ተረክበናል ማለት ነው የምናሳያችሁ ይሆናል ሁለቱ አንደኛው በተለይ በጣም ባስቸጋሪ ውስጥ ሆኖ ነው የነበረው ማለት ፓስፖርት እናድሳለን ትኬት እንቆርጣለን ቢፈልጉ ትራንዚት ቢፈልጉ ደግሞ ቀጥታ ለክፍለ ሀገራትን እንዲሁም السلام عليكم ورحمة الله وبركاته وجنيت كبراتشو تمركاتشي سلام دينا فكر بيالاتشو بث يالم دار تشايدرساتشو كبران كبران تمركاتشي زاري انجري لا يتيالا نگري جيلاتشو متشالو هي مالتنو especially اگر است عدسوا ميالاتشو ويم دغمو كوچ ملادلاتشو هلت اينات سراوچ نجي متشالو هي مالتنو نسو مندنو ابزاهن يوچاتشو بومروك قاتلك عدلاتشو بومروك اكلاكاتشو بوحالا دغمو ካስወጣችሁ በኋላ የጭነት አገልግሎት የምትፈልጉት ኖራላችሁ ምናል እዚሁ አዲስ አበባ ውስጥ ላለ ሰው ማለት ነው አዲስ አበባ ውስጥ ወይም ደግሞ ከጉምሩክ አውጥቶ ወደ መናሃሪያ ሊሆን ይችላል ከጉምሩክ አውጥቶ ደግሞ ወደ እዚሁ አዲስ አበባ ዘመር ካላችሁ ወደ ዘመዶቻችሁ ቤት ሊሆን ይችላል ማለት ነው የዛ አይነት ሲኖር ደውሉ ማለት ነው ሌላው ደግሞ ከውጭ ሀገር የምትገቡ ተቀባይ የሌላችሁ ሰዎች ካላችሁ አዲስ አበባ ተቀብለን አልጋ አሲዘን ተኬ ቆርጠን ወደ ክፍለ ሀገር እንልካለን ማለት ነው ክብራና ክብራን ተመልካቾች ሌላው ደግሞ እንግዲህ ለዚህ የተዘጋጁ ቢያንስ ለጊዜው ሁለት መኪና አለ አንድ የሰው መጫኛ ራሱን የቻለ መኪና አለ ሁለት ደግሞ የእቃ ይሄ መኪና አለ ማለት ነው እናንተ ከእናንተ ቢጠበቀው ከመምጣታችሁ በፊት መናገርና ሰዓቱን ወይም ደግሞ ጉምሩክናችሁ ደግሞ መደወል ትችላላችሁ ማለት ነው ሲጨራረሱ ማለት ነው ክብራና ክብራን ተከታታዮች ሌላው ደግሞ በዩናይትድ አረብ ኤምሬት የምትኖሩ ማንኛውም ሰዎች ማለት ነው ማንኛችሁም የፓስፖርት እድሳት እንደዚሁም ደግሞ በየትኛውም ሀገር ኑራችሁ ደግሞ ፓስፖርት ኮፒው የለላችሁ ማለት ነው ሌላው ደግሞ እንግዲህ እድሳት ግን የፓስፖርት እድሳት የምንሰጠው ዩናይትድ አረብ ኤምሬት ያላችሁትን ብቻ ነው ማለት ነው የድሉ ተጠቃሚ ይሁን ክብራና ክብራን ተመልካቾች እንግዲህ ከኤርፖርት ተቀበለን ደግሞ እንደዚሁም አልጋ ለመያዝ ለምትፈልጉ ወይንም ደግሞ ወደ ክፍለ ሀገር መሸኘት ለምትፈልጉ ማንኛውም ሰው ማለት ነው ከመምጣታችሁ በፊት ቢነግሩን ይሄው እንደዚህ ያማረ ምቹ የሆነ መኪና ይዘን እንጠብቃችኋለን የእቃ ስትፈልጉ ደግሞ እንደዚሁ አለ ማለት ነው የእቃ መኪና መጀመሪያ ላይ የመጀመሪያው ቪዲዮ ላይ አሳይቻችኋለሁ ማለት ነው ከውጭ ለምትገቡ እንግዲህ እንደዚህ ባማረ መኪና እንደዚሁም ደግሞ ኤሲ ባለው ማለት ነው እንቀበላችኋለን ከን በታማኝነት አልጋ መያዝ ካለባችሁ አልጋ ሲዘን መሸኘት ካለባችሁ ሸኝተን በተመጣጣኝ ሂሳብ እንሰራለን ማለት ነው በዚህ አጋጣሚ እንግዲህ ክብራና ክብራን ተመልካቾቻችን የብዙዎቻችሁ ጥያቄ ኢማራት ያለውን ስራህን አቋርጣለህ ወይ ነው ኢማራት ያለውን ስራዬ አልተቋረጠም አላቋረጥኩም በአካውንት የሚሰራውን በአካውንት እየሰራሁ ነው እንደዚሁም ደግሞ በሰው የሚያስፈልገውን ደግሞ ምን ያረኩኝ ነው ሰው የላኩኝ ያስነሳሁኝ ነው ማለት ነው ስለዚህ በማንኛውም የስራ ዘርፍ በዚህ አጋጣሚ ትኬት አገልግሎትም እንሰራለን የምንሰጣቸው አገልግሎቶች ብዙ ናቸው የትኬት አገልግሎት ትኬት የምትፈልጉ ለኮምቦልቻ ለክፍለ ሀገር እንደዚሁም ደግሞ ለአዲስ አበባ በትራንዚት ብትፈልጉ በቀጥታ ሁሉንም ነገር በአንድ ታገኛላችሁ እኛ ጋር ማለት ነው ከእናንተ የሚጠበቀው መደወል ብቻ ሌላ ምንም አያስፈልጋችሁም ማለት ነው እንደዚሁም ደግሞ የፓስፖርት እድሳቱ ደግሞ በዩናይትድ አረብ ኤምሬት እንደተጠበቀ ሆኖ ማለት ነው ክብራና ክብራን ተመልካቾች እንግዲህ ይህንን ይመስላል ለዛሬ ልነግራችሁና ለዛሬ ላበስራችሁ የምፈልገው ማለት ነው ስለተከታተላችሁኝ ያመሰግንኩኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ